ስጥልኝ ተመልካቾቻችን የለቱን ዋና ዋና ዜና በምልክት ቋንቋ እየቀርብ ያለው አብራችሁን ቆዩ። ኢትዮጵያ ንጻነቷንና ሉዓላዊነቷን አስጠብቃ የቆየች በማንኛውም ግፊት የማትቀየር ሀገር መሆኗን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ በሳምንታዊ የሚኒስትሩ መግለጫ በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በተለያዩ የሀገሪቱ የውጭ ግንኙነቶች ላይ ያተኮረ ሳምንታዊ ማብራሪያን ሰጡት። በማብራሪያቸውም ከሰሞኑ አሜሪካ በኢትዮጵያ ላይ ጣለችውን የጉዞ እገዳ በተመለከተ ገለጻ ሰጥተዋል። በገለጻቸውም ኢትዮጵያ ንጻነቷንና ሉዓላዊነቷን አስጠብቃ የቆየችና በማንኛውም ግፊት የማትቀየር ሀገር መሆኗን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ተናገሩት። አሜሪካ በኢትዮጵያ ላይ ጣለችው የቪዛ እገዳ ሁለቱ ሀገራት ያላቸውን 120 አመታት ያስቆጠረ የቆየ ወዳጅነትን ያላገናዘበ ብሎም የቀጠናውን ሁኔታ ወደ አላስፈላጊ አካሄድ የሚያስገባ መሆኑን ማንስተዋል። 120 አመት ከአሜሪካን ጋር ያለን ግንኙነት በጣም ጠንካራ ነው። በነገራችን ላይ ቅርብ ጊዜ ወዲህ አልሸባብን በመታገል ብቻ ሳይሆን በኮሪያ ጦርነት 1956 አካባቢ ነው አሜሪካኖች የተባበሩት መንግስታት ድርጅት እዝ ስር ወደ ኮሪያ በዘመቱ ጊዜ ከአፍሪካ ውስጥ ብቸኛ ሀገር እዛ የነበረች ኢትዮጵያ ናት ነው። አብረናቸው ብዙ ጊዜ ነበርንና ታሪካዊ ግንኙነት ነው ያለን። ይሄ ግንኙነት ከተበላሸ የምንጎዳው ብዙ ነን ለማለት ነው። ከሪጂናል በላይ ነው ማለት ኢትዮጵያ ብቻዋን ለምትጎዳው አሜሪካንም ይጎዳል፣ ከሁሉ በላይ ደግሞ ሪጂዮኑ ይጎዳል ነው። ኢትዮጵያ ሉዓላዊነቷን አስጠብቃ የቆየች ሀገር መሆኗን የተናገሩት ቃል አቀባዩ አሁንም ቢሆን በማንኛውም የውጭ ጣልቃ ገብነት ላይ የማትደራደር መሆኑን አጽንኦት ሰጥተው ተናግረዋል። አሁንም እኛ ነገሩን ማጋጋል አንፈልግም። ከአሜሪካ ጋር ያለን ግንኙነት እንዲበላሽ አንፈልግም። ልቦና ይግዙትና ሪቪው አድርገው ያስተዳደሩ አሁን የወሰደውን ሜዥር የሚለውን መልእክት ብቻ ነው ማስተላለፍ የሚያስፈልገው። ግንኙነትን እንደገና ማለት ነገር ግን አንድ ሬድ ላይን አለ፣ ቀይ መስመር አለ። ነጻነት፣ ኢትዮጵያ ሉዓላዊነት በገንዘብ በአይኤምኤፍ በወርልድ ባንክ በምን የሚቀየር እንዳልሆነ መንግስትም ቢቀየር የኢትዮጵያ ህዝብን አይፈቅድለትም። ይህን ምልክቶች አሁን እያየናለንበት ሁኔታ ነው የነበረ ነው። የሀገሪቷም ታሪክ እንደዛ ነው። በተረፈ ኢምፕሊኬሽኑ ምን ይሆናል አሁን በኢኮኖሚያዊ ላይ በሀገር ላይ የሚለውን ነገር ትላንት ነው ይሄን መጀመሪያ ወሰዱት። በይደር ማየቱ ነው ጥሩ የሚሆነው። ግብጽና ሱዳን በተደጋጋሚ ሁኔታ የግራራ ወታደራዊ ልምምድ ማድረጋቸውን ኢትዮጵያ ባትቃወምም ነገር ግን ወታደራዊ ልምምዱ የሀገርን ጥቅም የሚጎዳ እንዳይሆን የቅርብ ክትትል እንደሚደረግም ነው የተናገሩት። የናይል ኢግልስ በሚል ስም ነው የሚሄደው። ነገር ግን በኢትዮጵያ ክሳራ የሚካሄደውን ጆይንት ሚሊተሪ ኤክሰርሳይዝ ነው እኛ ምንኮን ነው። ግን ሁለቱ ሀገሮች አብረው በጋራ የፈለጉትን ማድረግ ይችላሉ፣ እርስ በርስ ልምምድ ማድረግ ይችላሉ። ያ እኛ እንትን አይደለም። አፕቱ ዘም ግን አይ ቲንክ የኢትዮጵያን ሉዓላዊነት በመጠበቅ ረገድ የሚመለከተው አካል አለርት ነው። ቴክኒካሊ እኛም እናንተም እንደ ሲቪል ከምናውቀው በላይ 24 ሰዓት ይሰራል እኛ መከላከያ የሚል ግምት ነው ያለኝ። በትግራይ ህግ ማስከበር ዘመቻ ወቅት መንግስት የኬሚካል ጦር መሳሪያ ተጠቅሟል፣ አሁንም የዕለት ደራሽ ሰብአዊ ድጋፍ እየደረሰ አይደለም በሚል በውጭ መገናኛ ብዙሃን አማካኝነት የተዘገበው መረጃም ከእውነት የራቀ መሆኑን አምባሳደር ዲና በመግለጫቸው አንስተዋል። ምዕራባውያን በኢትዮጵያ ላይ የሚያደርጉትን ጣልቃ ገብነትና ጫና በተሳሳተ መረጃ ላይ የተመሰረተ መሆኑ ተገለጸ። ኢትዮጵያውያን ያላቸውን ልዩነት ወደ ጎን በመተው በአንድነት ሊቆሙ የሚገባበት ጊዜ ላይ መሆናቸውንም ነው የተነገረው። አሁናዊ የምዕራባውያን ጣልቃ ገብነትና ጫና በኢትዮጵያ ላይ የበርታበት አዝማሚያ ስር መሰረቱ ከምን የመነጨ ይሆን? የሰብአዊነት የቆመ አሊያስ የራስን ጥቅም ለማስጠበቅ እየተደረገ ያለ ሩጫ። ከቲቪ ጋር ቆይታ ያደረጉት በአሜሪካን ሀገር የሚኖሩት የዓለም አቀፍ የኢትዮጵያውያን ድምፅ አስተባባሪ የኮሚቴ አባል የሆኑት አቶ ናምን ዘለቀ
የምራባውያኑ በኢትዮጵያ ላይ ያደረጉት ያለውን ጫና ምክንያት ያስረዳሉ። በአፍሪካ ቀንድ የሚርመሰመሱት ሀገራት የጂኦፖለቲካ የላሰላልፍ ላይ ተጽዕኖ ለመፍጠር የሚያደርጉት ግብግብ አንዱ ስለመሆኑ ያነሳሉ። የቻይና የሩሲያ በአፍሪካ ቀንድ በቀይ ባህር እንቅስቃሴያቸው እየጨመረ የመጣበት ሁኔታ እና የነሱ ፖለቲካዊ እና ኢኮኖሚያዊ ግንኙነት ከአካባቢው ሀገሮች ጋር ከኢትዮጵያም ጨምሮ ተጽዕኖ የመፍጠር አቅም የእኛን ጥቅም ይጎዳል የሚል ስጋት በአሜሪካኖቹ ያለበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ደግሞ የኢትዮጵያ፣ የሶማሊያ፣ የኤርትራ ትብብር መጠናከር የዓለም ንግድ አንዱ ቾክ ፖይንት በሆነው የአፍሪካ ቀንድና የቀይ ባህር በቀጠናው ያለው የነኚህ ሶስት ሀገሮች ግንኙነት አሜሪካኖችን ጥቅም ይጎዳል የሚል አንድምታ ያለው ከዛም ስጋት ጋር የተያዘ ሁኔታ ሊነሳ ይችላል። አሸባሪ ህወሓት በ27 ዓመቱ ያገዛዝ ዘመን ከሀገሪቱ ብሔራዊ ጥቅምና ክብር ይልቅ የተላላኪነት ባህሪ ተጠናወተ መሆኑ ምዕራባውያኑ ኢትዮጵያውያንን በዚሁ መነጽር የማየት አባዜያቸው እንዳለቀቃቸው ያነሳሉ። በህግ ማስከበር ዘመቻው ወቅትም አሸባሪው ቡድን በሳይበር ዘመቻ በተቀነባበረ መንገድ የተዘጋጀበትና በአገዛዙ ወቅትም ሲዘርፍ የነበረውን ገንዘብ ለዚሁ ዓላማ ሲያውለው እንደቆየም አቶ ናምን ዘለቅ ያስረዳሉ። የቲፒኤልኤፍ አባላት ጭምር የሚሳተፉበት የውዥንብር በኢትዮጵያ ላይ የሚደረግ የማጣልሸት ነገሮችን አዛብቶ የማቅረብ ዘመቻዎች አሉ። አብረው ደግሞ ይህንን የሚያግዙ በከፍተኛ ገንዘብ በከፍተኛ ወጪ ህወሓት በዘረፈው ገንዘብ የተቀጠሩ የሎቢ ተሟጋች የአግባቢ እንዲሁም ደግሞ የፒአር የህዝብ ግንኙነት ድርጅቶች አሉ። እነኚህም ሚዲያዎችንና የተለያዩ የፖሊሲ አውጪዎችን የህግ አውጪዎችን በማቅረብ የህወሓትን የተዛባ ትርክትና የኢትዮጵያ የነበረውን ወደ ግጭቱ ያደረሰበትን ትግራይ ውስጥ የሆነውን ሁኔታ ሁሉ አዛብተው የተገላቢጦሽ የዓለምን ህብረተሰብ ሲያወናብዱ የነበረበት ሁኔታ ነው። ይሄም አንድ ግብአት ነው ለደረሰው ጫና። በተሳሳተ መረጃ ላይ ተመሰረተው የምዕራባውያኑ ጣልቃ ገብነትና ጫና እንደዚህ ቀደም ሁሉ ኢትዮጵያውያኑ ያላቸውን ልዩነት ወደ ግብነ በመተው በአንድነት ሊቆሙ የሚገባበት ወቅት ነው ይላል አቶ ናምን ዘለቀ። እንደ አንድ ኢትዮጵያዊ ያኔ አድዋ አባቶቻችን እንዳረጉት በአንድ ላይ መቆም ያስፈልጋል። ሶ የመንፈስ አንድነት ያስፈልጋል። የዓላማ አንድነት ያስፈልጋል። በመጀመሪያ የሚያስፈልገው ይሄ አደጋውን ሁሉም ኢትዮጵያዊ ከዳር እስከ ዳር ተርቶ በአንድ መቆም ያስፈልጋል። ይህን ጫና መንግስትም ቢሆን ዲፕሎማሲውን በማጠናከር መቀልበስ እንዳለበት ያነሱ ሲሆን በተለያዩ ሀገራት ያሉ ኢትዮጵያውያን ከዚህ ቀደም የሚያደርጉትን የሀገሪቱን ሉዓላዊነትና ብሔራዊ ጥቅም የሚያስጠብቁ ስራዎች በተቀናጀ መልኩ ሊቀጥሉ ይገባልም ብለዋል። የአፍሪካውያንን ነጻነት ለማስጠበቅና የአህጉሪቱን አንድነት ለማጽናት የተመሰረተው የአፍሪካ አንድነት ድርጅት የምስረታ ቀን በትላንትናው ዕለት ተከብሯል። የተቋሙ መመስረት ነጻነቷን ያረጋገጠችና አንድነቷን የተጠበቀች አህጉር እውን በማድረግ ረገድ ትልቁን ሚና ተጫውቷል። በጉርጉሮሳውያኑ የዘመን ስሌት ግንቦት 1963 በምዕራባውያን የቀኝ ግዛት ስትማቅቅ ሀብትና የተፈጥሮ ማዕድናቶቿ በገፍ ሲዘረፍባት የቆየችው አፍሪካ በነጻነት ጥላ ስር ለማረፍ ናፍቃ በተባበረ ክንድ አንድነቷን ለማጠናከር ነጻነታቸውን ያላወጁ አርነት እንዲወጡና ለመላው አፍሪካውያን የነጻነት ጎህ እንዲቀድ በማሰብ የወቅቱን የአፍሪካ አንድነት ድርጅት፣ ያሁኑን የአፍሪካ ህብረት፣ የአፍሪካ መዲና፣ የአህጉሪቱ የነጻነት ውጋገንና ያለገዛም ባይነት ማተም በሆነችው ኢትዮጵያ አዲስ አበባ ላይ መሰረተች። የአፍሪካ አንድነት ድርጅት ምስረታ ለአፍሪካውያን አንድነት መሰረት የጣለ የአህጉሪቱን ችግር በአህጉራዊ መፍትሄዎች ለመፍታት ረጅም የተስፋ ብርሃን ያሳየ ሆነ። ግማሽ ምዕተ ዓመትን ያስቆጠረው የአፍሪካ ትልቁ አንድነት እውን እንዲሆን ከመስራቾቹ አንዷ የሆነችው ኢትዮጵያ ለአህጉሪቱ ነጻነት አርማ መሆኗን የማይደፈርና ለውስጥ አህጉራዊ ጉዳይ አህጉራዊ መፍትሄ የሚሰጥ ተቋምን ከአጋራቶቿ ጋር በመፍጠር የግንባር ቀደምትነት ሚናዋን አጉልታ ማስቀጠል ችላለች።
ያኔው የአፍሪካ አንድነት ድርጅት ሲመሰረት ዓላማ ያደረገው ነጻነትን ማስፈንና አህጉራዊ አንድነትን ማረጋገጥ ነበር። 32 አባል ሀገራትን አካቶ ምስረታውን ያደረገው የአፍሪካ አንድነት ድርጅት የተቀሩትን በጊዜ ሂደት እየጨመረ አህጉራዊ የሆኑ ተቋማትን እያደራጀ ሄደ። ይህ ሂደትም ትልቁን ዓለም አቀፋዊ እንቅስቃሴ ፓን አፍሪካኒዝም እንዲወለድ አደረገ። ከዚህ ባሻገር የአህጉሪቱን ኢኮኖሚ፣ የባህልና ፖለቲካ ጉዳዮች የሚከታተሉና የሚሰሩ ተቋማት ተፈጠሩ። አፍሪካ ከግጭትና ጦርነት ተላቃ ሰላም እንድትሆን በማድረግ ሂደት ኢትዮጵያ ትልቁንና ግንባር ቀደሙን ሚና ተጫውታለች። አሁንም ይህ ሂደት እንደቀጠለ ነው። የአፍሪካን እድገት ከማፋጠን አንጻርም ካደጉና በማደግ ላይ ካሉ ሀገራት ጋር የጋራ ጥቅምን ማዕከል ያደረገ እንቅስቃሴ አህጉሪቱ እያደረገች ትገኛለች። ከዚህ ውስጥ የቻይና አፍሪካ እንዲሁም የቱርክ አፍሪካ ግንኙነትን መጥቀስ ይቻላል። ከአህጉሪቱ ትልቅ የአንድነት ተቋም ጋርም የጋራ ጥቅምን ማዕከል በማድረግ እየሰራ እንደሆነ የቱርክ መንግስት በውጭ ጉዳይ ሚኒስትሩ በኩል ባወጣው የእንኳን አደረሰ መልእክት ገልጿል። በቀጣይም በቱርክ አፍሪካ አጋርነት ማዕቀፍ በጋራ መስራታችንን እንቀጥላለን ሲል የቱርክ መንግስት አረጋግጧል። ለእኛ ለአፍሪካውያን የመጀመሪያዎቹ ደራሾች እኛው ነን ሲሉ የእንኳን አደረሰ መልእክታቸውን ያስተላለፉት የደቡብ አፍሪካ ፕሬዝደንት ሲሪል ራማፎዛም ከእኛ ውጪ ምንም ነገር ስለ እኛ የሚል መርህን መከተል ያስፈልገናል ብለዋል። የአፍሪካን መጻኢ ዕድል ለመወሰንም ነጻና ገለልተኛ መሆናችንን አሁንም ማረጋገጥ ይኖርብናል ብለዋል። በመልእክታቸው አፍሪካውያን በማኅበራዊና ኢኮኖሚያዊ ዘርፎች አስደናቂ ስኬቶችን አስመዝግበዋል ሲሉ የእንኳን አደረሳችሁ መልእክታቸውን የጀመሩት የሩሲያው ፕሬዝደንት ቭላድሚር ፑቲንም የሩሲያ አፍሪካ ግንኙነት በ2019 በተጀመረው የሩሲያና አፍሪካ ግንኙነት መርሆ መሠረት ለማሳደግ እንሰራለን ሲሉ አረጋግጧል። የአፍሪካ አንድነት ድርጅት መስራቿ ኢትዮጵያም በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል የበለጸገች ሀገርና አህጉርን ለመገንባት ያለው ጉዞ አድካሚ ቢሆንም የጸና ርዕይን ይዞ በመጓዝ እውን ይሆናል ስትል የእንኳን አደረሳችሁ መልእክቷን አስተላልፋለች። የአፍሪካ ጉዳዮች የፖለቲካና የምጣኔ ሀብት ተንታኝ ፕሮፌሰር ላውረስ ፍሪማ አሜሪካ ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገራቸው ለጠበቁት የተወጡትን ኃላፊነት ዘንግታለች ሲሉ ተናገሩ። አሜሪካ ውሳኔውን ለአፍሪካ ቀንድ የሰላም ሁኔታ አስጊ እንደሚሆን ነው ፕሮፌሰሩ የተናገሩት። ፕሮፌሰር ላውረንስ ፍሪማን የፖለቲካና የምጣኔ ሀብት የአፍሪካ ጉዳዮች ተንታኝ ናቸው። አሜሪካ በትግራይ ክልል ሲካሄድ የነበረውን የህግ ማስከበር ዘመቻ ተከትሎ በኢትዮጵያ ከፍተኛ የመንግስት የስራ ኃላፊዎች ላይ የጣለችውን የቪዛ እቀባ አስመልክተው ዘለግ ያለ ሀተታ ጽፈዋል። እሳቸው እንደሚሉት ከሆነ ጦርነት ሁልጊዜም ወደ አስከፊ ሁነቶች ይመራል። ነገር ግን በትግራይ ክልል ሲካሄድ የነበረው የህግ ማስከበር ዘመቻ ምክንያቱን ያብራራሉ። በዚህም ህወሓት በኢትዮጵያ መከላከያ ሰራዊት ላይ የቃጣውን ጥቃት ለመመከት ጠቅላይ ሚኒስትር አብይ አህመድ ወታደራዊ ምላሽ ከመስጠት ውጪ ሌላ አማራጭ እንዳልነበራቸው ይገልጻሉ። ይህንን እውነታ ወደ ጎን የሚጥለው የአሜሪካ መንግስት እቀባ ታዲያም የሁለቱን ሀገራት የረጅም ጊዜ የነበረ ግንኙነትን ከማሻከር ባለፈም የአፍሪካን ቀንድ በእጅጉ ሊጎዳው የሚችል እርምጃ እንደሆነም ነው ፕሮፌሰር ላውረንስ የሚገልጹት። በተለይ ሽብርተኝነትን ከመዋጋት አንጻር የኢትዮጵያ መንግስት ሲሰራ የነበረውን ስራ በማደናቀፍ ሌላ ስጋት ላይ ቀጠናውን የሚጥል ሊሆን እንደሚችልም ይገልጻሉ። በትግራይ ክልል በዜጎች ላይ አሰቃቂ ድርጊት ስለመከሰታቸው በአሜሪካ የደህንነት መስሪያ ቤቱ በኩል የተረጋገጠ ነገር ባልኖረበት እንደ ሲኤንኤን ባሉ ሚዲያዎች የህወሓት ተከፋይ ጫና አሳዳሪ ቡድኖች ባለፉት ጊዜያት የኢትዮጵያ መንግስትን ሲያብጠለጥሉ መክረማቸውንም ያብራራሉ። ይህ ታዲያ ከህወሓት ጋር ድርድርን የሚጠይቀውን ሴኔት ሪዞሉሽን 97ን የኢትዮጵያ መንግስት ውድቅ ማድረጓ ኢትዮጵያን ከመበታተን ሊታደግ የሚችለውን ተግባር ወደ ጎን የተወ እንደሆነም ነው የሚገልጹት። በባራክ ኦባማ አስተዳደር ጊዜ በ2011 ዓ.ም በሊቢያ መንግስት በፕሬዝዳንት ጋዳፊ ላይ ከተወሰደው እርምጃ በኋላ ሊቢያ ወደ ፍርስራሽነት የተቀየረችበት አጋጣሚ መፈጠሩን አስታውሰዋል። በተመሳሳይ ኢትዮጵያንም በኢኮኖሚ በማድቀቅ በፖለቲካ እንዳትረጋጋ ለማድረግ የሚሰራው ስራ በሚሊዮኖች አፍሪካውያን ላይ ተጽዕኖ ያሳድራልም ብሏል። የኢትዮጵያን ወቅታዊ ሁኔታ ያልተረዳው የአሜሪካ መንግስት የኢትዮጵያ ሉዓላዊነት ጥሶ በመግባት የማዕከላዊ መንግስቱን ለሀገሩ ጥቅም ሲል የሚያከናውነውን ተጨባጭ ስራ ላይ ውሳኔ መወሰኑ አግባብነት እንደሌለውም ነው ፕሮፌሰር ላውረንስ ፍሪማን የሚገልጹት።
በክርስትናና እስልምና እምነት ተከታዮች ዘንድ ያለው ታሪካዊ አብሮነት በችግር ፈጣሪዎች አጀንዳ የማይጣስ መሆኑን የሞጣ ከተማ ነዋሪዎች ተናገሩ። የሁለቱ እምነት ተከታዮች አብሮነትና የመተሳሰብ መድረክ አካሂደዋል። በኢትዮጵያ የፍቅር የመቻቻል ያብሮነትና የመተሳሰብ ታሪክ ውስጥ የክርስትናና የእስልምና ሃይማኖቶች ቀደምት ታሪክ በመልካም ተምሳሌትነት የሚነሳ ነው። ሁለቱም ሃይማኖቶች ዘመንን በተሻገረ ያብሮነት ታሪካቸው አባቶች በጸሎታቸውና ጀግኖች በአንድነት ወኔያቸው ሀገርን ጠብቀው አቆይተዋል። ይህ የወንድማማችነትና ያብሮነት ምልክት የሆነውን ታሪክ ለማስቀጠል በሁለት እጁነት ሲወረዳ የሞጣ ከተማ አስተዳደር ነዋሪዎች የወደፊት ሰላምና አንድነታቸውን የሚያስጠብቅ መድረክ አካሂደዋል። ርዕሰ ደብር አፈወርቅ መኮንንና ሐጂ እንድሪስ ሙሳ የአካባቢው የሀገር ሽማግሌዎች ናቸው። ክርስቲያንና ሙስሊሙ በደስታና በሐዘኑ የማይለያይና ለሀገሩ አንድነትና ሰላም የሚጨነቅ ወንድማማች ሕዝብ ነው ብለዋል። ኖርን ያደግን የኖርነማ አንድ ላይ ነው። እንዲያውም ማህበር መስርተን አንድ ላይ አትክልት ተክለን በዚያ ሁሉ እየተወያየነ ፍቅራችን የተለየ ሆኖ ነው የሚኖር። ከዚያም በፊት የእኛ በዓል ሲሆን በግና ጨዋታ በሌላም በመሳሰሉት እንዲህ ባሉት ችግሮች አብረን እየተወያየን ነው የምንኖር። የኛ ሰው ቢሞት መጥቶ ቅርቤ ላይ መጥቶ ባጠገቤ ተቀምጠው ወንድማችን እንዲህ አልተጎዳ ብለው እኔም እነሱ ላይ ሲደርስ እንደዚሁ ወንድሞቼ ብዬ ቡናም ቢሆን ስኳርም ቢሆን ይዘን አብረን እንጠያየቃለን። እንደዚህ ባለ ነው የምንኖረው። ድሮ አያት ቅማንቶቻችን እብሪተኛው ጣሊያን አገራችን በወረራ ጊዜ አብረው ተባብረው አገራችን ነፃ ወጥተው ለዚህ ያስረከቡ እነሱ ናቸው። ከዚህም በመቀጠል እኛ ይህን እሴት ተከትለን ሙስሊም ክርስቲያን ሳንባባል በደስታም በመከራም በሁሉም እየተገናኘነ ፍቅራችንን ስንከፍል ቆይተናል፣ እስካሁን ድረስ ማለት ነው። እኛ ሞጣ የሰላም ትንሲት ናት፣ የሰላም ትውስት ናት ሞጣ እንጂ የጠብ እንዳልሆነች ይታወቃል። አንዱ ነን ተፈቃቅረን ተዋደን ምንኖር ሰዎች ነን። የአብሮነትና የመከባበር ባህል እንዲቀጥልም የበኩላቸውን እየሰሩ መሆናቸውን የሀገር ሽማግሌዎቹ ገልጸዋል። የክርስትናና የእስልምና እምነት ተከታዮችን ለማለያየት የሚሰሩ ጸያፍ ተግባራትም መሰረት የጣለውን የህብረተሰቡን የአብሮነት እሴት አይሸረሽረውም ብለዋል። የሞጣ ህዝብ ሙስሊሙን ክርስቲያኑም እንደ ተከትሏቸው እነሱን ተሰብኮ ፊቱን ያዞራል የሚል እምነት የለኝ። ወጣቱ በጣም ደስ የሚል ነው። በአሁኑ አያያዙ እየተከተልን ተነገር ነው ይሰማናል ብዬ ገምታለሁ። የሚከፋፍልን ነገር ወደኋላ ጥለን አብሮነታችን ቀጥሎ ትክክለኛ ከሙስሊሙም ከክርስቲያንም ወንድሞቻችን ጋር አብረን ለመኖር ነው ፍላጎታችን። የመድረኩ ተሳታፊ ወጣቶች በበኩላቸው የሁለቱን እምነት ተከታዮች ዘላቂ ትብብር ለማስቀጠል ሁሉም የተጠናከረ ስራ ሊሰራ ይገባል ሲሉ አሳስበዋል። አሁን ሁላችንም በአንድ ላይ ሆነን ስንኖር የቆየን አሁንም ቢሆን ከቤተሰቦቻችንና ከወላጆቻችን የተረከብነውን ይዘን እኛም እስካሁን ባለውበት እድሜ ድረስ እኩል አብረን የምንሄድበት አይነት አጋጣሚ ነው። ያው ሙስሊሙና ክርስቲያኑ አብሮ ሆኖ በጋራ ሆኖ ይህን ከመሀል ላይ የራሱን አጀንዳ ፈጥሮ ተልእኮ ይዞ መጥቶ ያንን ነገር ለመፈጸም የሚፈልጉ ሰዎችን ተው ማለት መቻል አለብን ነው። በመጨረሻም ታላቁ የኢትዮጵያ ህዳሴ ግድብ እውን እንዳይሆን በተለይ በግብጽ በኩል እየደረሰ ያለውን ጫና ለመቆጣጠር በውስጣዊ አንድነት ማጠናከር ይገባል ተባለ። የህዳሴው ግድብን በሚመለከት የተዛቡ መረጃዎችን በዓለም አቀፍ ሚዲያዎች ለማጥራት ከሚሞክሩ በግብጽና በሱዳን ሚዲያዎች ግድቡን በሚመለከት መረጃ ቀርቧል። ታላቁ የኢትዮጵያ ህዳሴ ግድብ የአባይን የምሬትን ጉርጉሮ ለመለወጥ የመልማትና ሀገርና ህዝብን የማሳደግ ተልእኮን እንዲወጣ ለማድረግ ከሁሉም በላይ ግን ኢትዮጵያ በተፈጥሮ ጸጋዎቿ በአግባቡ የመጠቀም መብቷን በሰፊው አህዱ ብሎ በተግባር ለማሳየት በሀገር ውስጥ ሀብትና በጀት ወደ ሥራ ከገባ 10 ዓመታትን አስቆጥሯል። የህዳሴው ግድብ ከጅምሮ አንስቶ የታችኛው የተፋሰስ ሀገራት በተለይም ግብጽ የግድቡ ውጥን እውን እንዳይሆን በተለያየ አቅጣጫ ኢትዮጵያ ላይ ጫና ለማሳደር የአያላን ሀገራትን ደጅ ከመጥናት አንስቶ የኢትዮጵያ ጠላት የሆኑ የሽምቅ ቡድኖችን ማስታጠቅ ድረስ በርካታ የእንቅፋትነት ሥራዎችን እየሰራች ነው። ከግድቡ ጋር በተገናኘ በተለይም በግብፅና በሱዳን መንግስታት የሚወጡ ከእውነታ የራቁ የግድቡን የመሰራት ዓላማና የኢትዮጵያን እውነት ጥላሸት የሚቀቡ በዓለም አቀፍ ሚዲያዎች የታጀበ ጭምር የሐሰት ፕሮፓጋንዳ ዘመቻ ተደርጓል። አሁንም እየተደረገ ነው። የተዛቡትን መረጃዎች እንዲታረሙ ለማድረግ ብሎም በሚዲያዎቻቸው በአባይ ዙሪያ የሚያወጧቸውን ዘገባዎች እየተከታተሉ
መረጃ ለኢትዮጵያን ከመያደርሱ ሀገር ወዳድ ኢትዮጵያውያን መካከል ወጣት ሱሌማን አብደላ አንዱ ነው። ሰሞነኛ ያባይን ጉዳይ አስመልክቶ ከኢቲቪ ጋር ቆይታ አድርጓል። ከሰሞኑ ሁለቱ ሀገራት ያባይ ዘብ በሚል የሰየሙት ወታደራዊ ጦር ለመመድ የሱዳን ወታደራዊ መንግስት ከግብጽ ጋር በመሆን ኢትዮጵያውያንን ጫና ውስጥ ለመክተት ያደረጉት ስለመሆኑ በሚዲያዎቻቸው በአረብኛ ቋንቋ ወጡ መረጃዎች ያሳያሉ ይላል። በእነሱ ታሪክ ውስጥ የናይል ዘበኛ የሚባል ወታደራዊ ልምምድ ተደርጎ ያውቃል። በእነሱ ታሪክ ውስጥ ማለት ነው። አሁን የውሃ ሙሌቱ እየደረሰ ያለ የናይል ዘበኛ ያሉበት ምክንያት በእርግጠኛ ላይ ፊት ለፊት ጦርነት ያውጃሉ ማለት አይደለም። እነዚህ ሰዎች እኛ ጋር ፊት ለፊት ጦርነት የሚያውጁበት ምክንያት የላቸውም። ምክንያት ቢኖራቸውም እንኳን በሙሌቱ ጉዳይ ምክንያት ያድርገው ጦርነት ይገባሉ ቢባልም ሱዳን እኛን የሚያዋጋ ኢኮኖሚ የላትም። ሱዳን ከኛ የተሻለ ኢኮኖሚ የላትም። ከኛ የተሻለ ወታደራዊ ኃይል የላትም። ከኛ የተሻለ ውስጣዊ የህዝባዊ አንድነት የላትም። ከኛ የተሻለ ደግሞ ዲፕሎማሲም አላት ለማለት ትንሽ ያስቸግራል። ግን ጦርነቱ የውክልና ጦርነት ከሆነ ይሄ የውክልና ጦርነት በሱዳን መሬት ላይ እንዳይካሄድ አክቲቪስቶቹ እና ጋዜጠኞቹ ህዝቡ የግብጽን አካሄድ ጠንቅቀው ስለሚያውቁ መጀመሪያ በዘመቻቸው አክሽፈውታል። ዛሬም ቢሆን ለምሳሌ የቤኒሻንጉል ክልል መሬትን እንደ ካርታ ተጠቅመው ካርታውን የሱዳን ነው ብለው ወደ ሱዳን ካርታውን አሰርተው በማህበራዊ ሚዲያ የሚያንሸራሽሩት ሱዳኖች ሳይሆኑ ግብጾች ናቸው። ላለፉት 8 ዓመታት ውግንናዋን ለኢትዮጵያ ስታደርግ የነበረችው ሱዳን አሁን ላይ ያቋም መዋዠቋ ሀገሪቷ ካለመረጋጋቷ የመጣ እንደሆነ ወጣት ሱሌማን ይናገራል። ሲቪሉ መንግስት ለዘብተኛ ነው፣ ለኢትዮጵያ ያለው አቋም በጣም ለዘብተኛ ነው። ነገሮች በውይይት በድርድር እንዲፈቱ ይፈልጋል። ወታደራዊ መንግስቱ ደግሞ ከቻለ ገዳሪፍ ውስጥ የሚያሰለጥናቸውን የሽምቅ ተዋጊ ኢትዮጵያውያኖች እነሱን መሳሪያውን እያስታጠቀ ወደ ሀገር ቤት ገብተው የተለያዩ ዘር መሰረት ሊያደርጉ ይችላሉ። እነዚህ ኃይሎች ሃይማኖትን መሰረት ሊያደርጉ ይችላሉ። ለጭፍጨፋቸው ወይም ለጥፋታቸው ርዕስ ይሰጡታል እንጂ እነሱ ምናልባት የመጀመሪያ አላማቸው ያው እንደነገርኩ ኢትዮጵያ ማፈራረስ ነው። ሁለተኛ አላማቸው ደግሞ የተዳከመች ኢትዮጵያን ተላላኪ መንግስት ያላትን ለነሱ የሚገዛን የነሱን ፍላጎት የሚያከብር በናይል ፖለቲካ ላይ ወይም በናይል ጉዳይ ላይ እነሱን የሚከተል መንግስት የመፍጠር ቅዳላቸው ይሄን መሰረት አድርገው ነው የሚሄዱ። ግብጾች ከግድቡ ሁኔታ በላይ ኢትዮጵያ በሀብቷ እንዳትጠቀም ነው የሚፈልጉት የሚለው ወጣት ሱሌማን የግድቡን ሁኔታ መረዳታቸውን ለማወቅ በፈረንሳይ በነበረው ውይይት የውጭ ጉዳይ ሚኒስትራቸው ሳሚ ሽክሬ ሁለተኛው ዙር የውሃ ሙሌት ግብጽን እንደማይጎዳ መናገራቸው በፖለቲካ ጫና ደግሞ ሐሳባቸውን ሁለት ሶስት እንደቀያየሩ ማጤን በቂ ነው ይላል። ግብጽ አባይን ለብቻ ለመጠቀም በኢትዮጵያ ደካማ መንግስት እንዲፈጠር አላማ አድርጋ እየሰራች እንደሆነ ይናገራል። ቃል በቃል የነሱ ጋዜጠኞች ኢትዮጵያ ውስጥ ያለው የሽምቅ ተዋጊዎች እርዱን ብለውና ስለዚህ መንግስታችን ለመርዳት ተስማምቷል፣ እኛም ደግሞ ከመንግስታችን ጎን መቆም ነው እንጂ ያለብን በአንድ ጊዜ የናይልን ጉዳይ ለምን መንግስታችን ቀይ መስመር ነው የሁለተኛ ሙሌት እንዳለው ለምን እርምጃ አልወሰደም የሚባል ጥያቄ። ስለዚህ ትንሽ ታገሱ፣ ግድቡን እኛ ፊት ለፊት ከምናፈርስ ይልቅ እዛ ያሉት ኃይሎች በመንግስት ላይ ተጽዕኖ ፈጥረው የተዳከመ መንግስት ፈጥረው መጪው መንግስት ከኛ ጋር አንድ በሰላማዊ ድርድር የሚቀጥል፣ ሁለት ደግሞ እዛው እርስ በርስ ሀገሪቱን ለአራት ለአምስት ስለምንሰራት ግድቡ በራሱ ጊዜ ተናቀቅ ይቆረጣል፣ ሶስት የውስጥ ኃይሎች ራሳቸውን ካደራጁና ካጠናከሩ የኢትዮጵያን ኃይል ወይም የኢትዮጵያን መከላከያ ሰራዊት ኃይልና ማዕከላዊ መንግስቱን ካዳከሙት እኛ መሳሪያ ስለምንሰጣቸው ራሳቸው እንዲመቱት እናደርጋለን የሚል ነው። በእነዚህ ነገሮች ካልሆነ በስተቀር እንጂ ፊት ለፊት ኢትዮጵያ ላይ ጦርነት ያዘምታ ደብዳ መሬት ላይ ወታደራዊ ትርኢት የሚያሳዩት ኢትዮጵያ በውስጥ ችግር ስትታመስ ህዝቦቿ ሲከፋፈሉ የውጭ ጠላት ሊያንሰራራብን ሲጥር መቆየቱን ታሪካችን ያሳያል የሚለው ወጣት ሱሌማን አብደላ በመንግስት በኩል የሀገርን ሰላም ማስጠበቅ በህዝብ ዘንድ ደግሞ ጥላቻን በመሻር በአንድነት ለመኖር መጣርና ውስጣዊ አንድነትን ማጎልበት ይገባል ሲል ይመክራል። ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።